ከሰራ ህይወቴ እንዲቆራኝ ከጉራጌ ጋር ራቸው ይዳረስ ለሁሉም ለሁሉ ኢትዮጵያ ሀገራችን ፍቅሯ እንዲለመድ ቋና ደረሳችሁ ሰላም ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን ይያልን እንግዲህ መስቀል ሲነሳ በተለያዩ የሀገራችን ክፍሎች ለየት ባለ መልኩ ደመቅ ብሎ ይከበራል በተለይ ደግሞ ወደ ጉራጌና ከጎኔ እንደምታዩዋቸው በጉራጌኛ ሙዚቃ መናውቃቸው ድምጻውያኖች አሉ ከነሱ ጋር ደስ የሚል ቆይታ ይኖረናል መስቀል በጉራጌስ ምን አይነት ድባብ አለው የሚለውንም ትዝታቸውንም ወደ ኋላ መለስ ያደረግን በመናደርገው ቆይታ እናውቃለንና ድምጻውያ የለተካ ጻም ደገብሬል አድማሱ እንዲሁም ደግሞ ድምጻዊ መክብብ ዛሪሁን አብሮን ይገኛሉ ደስ የሚል ቆይታ ይኖረናል መስቀል በጉራጌ እዚህ አዲስ አበባም ደግሞ በጉራጌ ተወላጆች እንዲህ በመሰለ ድባብ በባህል ቤቶችም በየቤታቸውም ይከበራል ሄዋን ጳውሎስ አብራችሁ ቆይታ አደርጋለሁ ሞቃርገን ጀምሯ በአለም አይደል ኃይሎ ጋሆ ሙሽራ ኃይሎ ጋሆ ኃይሎ ጋ ኃይሎ ጋ ኃይሎ ጋ የሙሽራ ኃይሎ ጋ ኃይሎ ጋ ኃይሎ ጋ የሙሽራ ንብካ አርቲ ያጀመነ የፍንቀታን ገባ የፍቸማን ገባ አንፈረኒ ባነ አመራኒ ባነ ዘድረይ ተመኸረ ሆድ እንደነስራነ ያጀመነ ኸረ ያጀመነ ሙክር በቃ ያንዳ እዩ የሽርኸማ ያጀመነ ኸረ ያጀመነ ሙክር ቆሬቶታ መስከር አጎጅቦም ያጀመነ ኸረ ያጀመነ ገረዱ የዘድረሸታ የኸረን የቤት ቤቶታ የመስከር በጥቆጭቃ ያብራልቅ የምሻ ዘገር ዘገር ደስ ይላል በጣም እውነት ለመናገር ጉራጌኛ ሙዚቃ ሲነሳ በተለይ ሞቅ የሚያደርግ የሚያነሳሳ ለጭፈራ ነው ራስዎን እዚህ ቁጭ ብዬ ትንሽ እንቀሳቀስ ነበር ደስ የሚል ድባብ አለው ሞቅ የማድረግን ባህር ያለው እውነት ነው የተለያየ ትዝታ አላችሁ ብዬ አስባለሁ በዓል ከቤተሰብ ጋር ስታከብሩ በጣም ደስ የሚል ጥያቄ ነው የጠየቅሽኝ መስቀል በጉራጌ ምን ይመስላል የሚለው ነገር መስቀል በጉራጌ በጣም የሚጣበቅ በዓል ከበዓሎች ሁሉ የመጀመሪያ መስቀል ነው መስቀል ማለት ሁሉም ያሟላ ሁሉም ተበታትኖ የነበረው ክፍለ ሀገራት የነበረ ማህበረሰብ ወንድሞቻችን እህቶቻችን እናገኝበት እናት አባቶቻችንን በናፍቆት እናገኝበት ተሰባስበን እናከብረው በዓል ነው መስቀል ማለት በጣም የሚያስደስት በዓል ነው እውነትም መስቀል ነው በመስቀል ጊዜ የጉራጌ ተወላጅ ወደ ሀገሩ መግባት ግዴታ ነው ይባላል ምናልባትም ደግሞ በህይወት እንደሌለ እስኪታሰብ ድረስ ተብሎ ሲባል ሰምቻለሁና ቀርተ ቤተሰቦች ያዘኑበት ስቆክት ነበር አዎ ወደዚህ እኔ መስቀል መግባት ከጀመርኩ በጀምሮ እስካሁን ድረስ ባለው አንድ ጊዜ ቀርቻለሁ አንድ ጊዜም ያው በስራ አጋጣሚ ነው የቀረሁት በጣም ግን ይከብዳል በጣም ያው እዛ ያለው ማህበረሰብ እዛ ያለው ቤተሰብ ሳይሆን እዚህ ያለው ሰው ራሱ በጣም ከባድ ሀዘን ነው ማለት ይቻላል ምንም ቢሞላ ቢትረፈረፍ እንኳን ስሜቱ በጣም ከባድ ነው ስለዚህ አይቀርም ይያልከኝ አይቀርም ማለት አይደለም የጉራጌ ተወላጅ ሌላ ማህበረሰብ ሌላ እንግዶች እንኳን ተቀብለን ማስተናገድ ላይ አለን በአሁን ሰዓት ይሄን ጥያቄ እስኪ ወደ አምደን አምጣው አምደስ ልጅነቱ ከመስቀል ጋር ተያይዞ እንዴት ነበር ተወልጄ ያደኩባት የወረዳ ከተማ ውስጥ ነው ተወልጄ ያደኩት አገና ትባላለች እና እዛ ከተማ ውስጥ ኑሮ እኔ በነበርኩበት ዘመን ላይ የገጠር አኗኗር ነው እያንዳንዱ ነገር ማለት ነው እና እዛ የሚከበረው የመስቀል ድባቡ ቲፒካል የትኛውም ገጠር ውስጥ ገብተሽ የምታከብረው አከባበር ነው ያለው እና በደም መስቀልን አክብረው አይተው ካደጉ የጉራጌ ተወላጆች ውስጥ አንዱ ነኝ ከአንደኛ እስከ 12ኛ ክፍል የተማርኩትም እዛው ነው
እና በመስቀል አከባበር ለኛ ማለት ለጉራጌ ማህበረሰብ ማለት እንደ ቀልድ በቀላሉ የሆነ በዓል ለማክበር አይደለም። የሶሻል አሴታችን ነው ብዙ ነገራችን ማለት ይችላልሽ። ቁብ እድር የእናቶች እዚ የቂቤ መዋጮ ውጆ ይባላል። የዚ የስራ አብሮ የመስራት ጀዝም ይባላል። ሁሉ ነገር ከመስቀል ጋር የሚያያዝ ነው። ጋብቻችን መተጫጨት ሴት ፈልጎ ለትዳር የምትሆንሽን ሴት ፈልገሽ መፈለጉ በራሱ የሚታሰበው በመስቀል ቀን ይታያል። አዎ የሚያያዝ ነው። ለቅሶ መድረስ፣ የታመመ መጠየቅ፣ ቤተሰብ ለቤተሰብ መጠያየቅ ከመስቀል ጋር የሚያያዝ ነው። በቀላሉ ያው መስቀል እንደምናውቀው ከሃይማኖታዊ ይዘት ያለው ነው። ሲመጣ ወደ ጉራጌ ስትመጪ ግን ብዙ ባህላዊ ይዘቶች አሉ። ከባህላዊ ይዘቶቹ ባሻገር ደግሞ የማህበረሰቡ የዘመናት ያኗኗር ትስስሩ መገለጫ ነው። የጉራጌ መገለጫው ነው በነገራችን ላይ ማለት ነው። ሶ እኔ በደንብ ካከበሩ ሰዎች አንዱ ስለሆንኩኝ ብዙ ነገር መናገር እችላለሁ። ከመስቀል አከባበር ጋር እኔ ቀርቼ አላውቅም። ሁሌም ሀገር ቤት ነው የማከብረው። በአንድ አጋጣሚ ግን የዩኒቨርሲቲ መጀመሪያ ዓመት ተማሪ በነበርኩበት ሰዓት ላይ እኛ የነበርንበት ባች ላይ ዩኒቨርሲቲዎች ማስፋፋት ስራ ላይ ስለነበሩ 4-5 ወር ምናምን ዘግይተን ነው የገባ ነው እና እኔ መቀሌ ነው የተማርኩት። ገብተን 5ኛ ወር 6ኛ ወር አካባቢ ነው እንትን ያለው ትምህርት የጀመርነው። ከዛ ያው ኮርስ አጨርሶ አትወጡም ተብለን መስከረም ወር ላይ መስከረም መጀመሪያ አካባቢ ፋይናል ፈተና ትጀምራላችሁ ተባልን እና እስከ መስከረም 20 ሊቀጥል ይችላል ተብሎ የሚወራ ሩመር ሲሰማ እኔ ዶርም ውስጥ ያው ጉራጌ ልጆች የሉም፣ ግቢ ውስጥ ቢኖርም አለቀስኩኝ። ያው ከቤተሰብ ውጭ አክብሬ ስለማላቅ ማለት ነው እና ከባድ ነው። ስቅስቅ ብዬ ሳለቅስ መጥተው ሲጠይቁኝ ምንድን ነው በእኛ ባህል እኮ መስቀል ከቤተሰብ ውጭ ማክበር፣ እኔ ደግሞ ቤት የመጀመሪያ ልጅ ነኝ። እንደዛ ሆነች ከቤተሰብ ውጭ አከበርሽ ማለት ለቤተሰቡ ትልቅ ሀዘን ነው። ሶ አለቀስኩኝ። ግን እንደ አጋጣሚ ፈተናው እስከ መስከረም 9-8 አካባቢ አልቆ ደርሼ መስቀል ደረስኩኝ። ከቤተሰብ ተሳክቷል ብለኛል። ተሳክቷል እንባ መልስ አግኝቷል። እና ይሄ ነው ገሌ ያለኝ ገጠመኝ። እና በአጠቃላይ እንደገለጽኩት የመስቀል በዓል ገና ስታስቢው ገና ሀሳቢው ሲመጣልሽ በአይምሮሽ ውስጥ በተለይ የጉራጌ ተወላጅ ከሆንሽ እዛ ካደግሽ ወይ ለተወሰነ ጊዜ በስራ አጋጣሚ ከኖርሽ የሆነ የሚጋባብሽ የምታውቂው ስሜት አለ። ለእኔ መስቀል በእንዲህ በቃላት የምገልጸው አይደለም። መልካም አየለስ፣ ምን ትጨምርልኛለህ እዚህ ጋር? የኔ ገጠመኝ ምንድን ነው? አጋጣሚ ያው አምደ ጨርሶታል። እኔ ተወልጄ ያደኩት በጉራጌ ክልል መምህርና ክልል ውስጥ ነው እና ገጠመኝ ከባድ ገጠመኝ የሆነ ሰዓት ያው አየር አጋጣሚ የሚታረድ ቀን መስቀል ደርሶ የሚታረድ ቀን አየር ያው አልነበረም እና ቀኑ ደርሶ በኪሴ ብር አልነበረም። መስቀል ደርሶ ማዘር ደወለች። ነገ ካልመጣህ እኔ እሞታለሁ አለችኝ። ነው እንዲህ ያልኩኝና በኪሴ አንድ ብር የለም። እዛ ቁማር የሚጫወቱ ፑል የሚጫወቱ ልጆች ዳኛ ልሆን አልኳቸውና ፈጣሪ ስለዳኝ 100 100 ብር ያስያዙልኝና ያ 100 ብር ልዘርዝር ብያቸው እሺ ወደ ሀገር ምሲል ያ ገጠመኝ ነው። በጣም ደስ የሚል ገጠመኝ ነው ራሴ እንዴ። ከዛስ እንዴት ሆንክ? ከዛ ያው ከቆየ በኋላ አጋጣሚ መስቀል እናቴ ጋር ካሳለፍኩ በኋላ አይገሉኝም። ከመጣ በኋላ ሰላም ያው አገኘን እና መስቀል በዛ በኩል አሳለፍኩት ብዬ ነግርሻለሁ። በጣም የሚገርም ገጠመኝ ነው ማለት ነው። ራሴ ዘውም በቁማር ገንዘብ ነው ቁማር ገንዘብ ነው አይገርም። ይሄ ነገር አግደው እና መስቀል ይሄ በሚያምር መስቀል አሳልፌዋለሁ ከእናቴ ጋራ። የጉራጌ ማህበረሰብ እንደምታውቂ ኑሮትም አነ ባይኖረውም ቢኖረውም ግዴታ መስቀል ካልሄደ ሞት ነው የሚመስለው። እጅግ በጣም ደስ የሚል ገጠመኝ ትውስታችሁና ያጋራችሁና ከዚህ በተጨማሪ ደግሞ ከዚህ አካባቢ ከተለያዩ ስፍራዎች ከሚሄዱትም ባሻገር እናንተም እዛው ተወላጅ ሆናችሁ እያከበራችሁም ለየት ያለ የምታስታውሱት ባህላዊ ነገር ይኖራል ብዬ አስባለሁ። አሁን ለምሳሌ የሴቶች የቅቤ ቁብ እንዳልነው ሁሉ ሌሎችም ደግሞ ባህላቸው በደንብ ቢነሳ የምትሏቸው ነገሮች ባህላዊ ነገሮች ካሉ ሄደው ላላዩት ለማጋራት። መስቀል አከባበሩ የጉራጌ መስቀል የሚጀመረው ክረምት እንደጀመረ ነው። ክረምት ላይ አመቱን ሙሉ በተለይ እናቶች የቂቤ እቁብ አላቸው፣ ውጆ ይባላል። ይህንም ከዛ ሲቀጥል ከቂቤ እቁቡ ሲቀጥል ክረምት ሲደርስ ደግሞ እንጨት እንጨት ፈልጦ ማዘጋጀት ለበዓሉ ተብሎ እንጨት ይፈለጣል። የማን ኃላፊነት ነው ይሄ? የወንዶች ኃላፊነት ነው ይሄ። ከዛ ወደ ነሐሴ ወር
መገባደጃ ወይ መጀመሪያ አካባቢ ቤት ማሰማመር አሁን ልክ ይሄን የጎጆ ቤት እንደምታዩ በቃ ሁሉም የገጠር ጎጆ ቤቶች ግድግዳው ኖራ ይቀባል ጓሃ ይባላል ያ በዛ ማሰማመር አለ ከዛውጪ የሚሰቀሉት ነገሮች እነዚህ ጣባ እንጃባዎች ምናምን ያንዳንዱ ነገር በደም ጽድት የሚደረገው በዛ ወቅት ነው ይሄ ጣራው ይጠረጋል ምናምን ያንዳንዱ ዝግጅት ይሄ የሴቶች ስራ ነው ቤቱን ማጽዳትና ማስዋብ ማለት ነው ግቢ አጥር ችግር ካለ ማምር ቦታ ካለ ማሰማመሩም አለ ያ የወንዶች ስራ ነው ከዛ ደግሞ ነሐሴ ያልቅ አካባቢ ወይ ነሐሴ አጋማሽ ላይ ደመራ እና ችቦ ምናምን ይዘጋጃል ያ የወጣቶች ወንድ ወጣቶች የነሱ ስራ ነው እና እንዲያለ ነው የሚቀጥለው ከዛ ባሉ ሲቀርብ ደግሞ ሰንጋ ማዘጋጀት አንዳንዴ ቀድሞም ሊሆን ይችላል ወንዶች ቤት የሚያደልቡ ይኖራሉ በሬ ዋይፋይ ምናምን እንደዛ የወንዶች ኃላፊነት ነው ይሄንን ከዛ ነው የሚጀመረው እና መስቀል ሲታሰብ ወደ ከተማው ደግሞ ስትመጪ መስቀል ሲታሰብ ነው ገና አመቱ ሀብሎ ሲጀምር አንድ ሰው መስቀልና አክብሮ ሲመጣ የቀጣዩን አመት መስቀል ሲያስብ መዋጮዎች አሉ እቁቦች አሉ ለመስቀል የሚደረጉ ዝግጅቶች ገና ከጅምሩ ጀምሮ ማለት ነው እንደዛ እንደዛ አይነት ነገሮች ነው የሚካሄዱት ከዛውጪ መስቀል በጉራጌ ህዝብ ባህል ውስጥ ያለው አጠቃላይ ገጽታው ስትገልጪው የቅጽል ስም አንድ ሰው በጣም የሚወደድ ሰው ከሆነ መስቀል ተብሎ ይጠራል በዚህ ደረጃ ነው ፕላስ ሌላው ደግሞ እንንባር በደሞጂ መስቀል ያህር ይላል ክርስቲያኑ የጉራጌዝም ማለት ሁሉ በአላቶች ቢደመሩ መስቀልን አያክሉም ለማለት ነው አንዳንድ ሰው ደግሞ በጣም ሚደምቅ ሰው ስታይ ሌላ የሆነ ያማረ ልብስ ለብሶ ካየሽው በዛን ጊዜ መስቀል ቲደውላ አንድር ይባላል በአባባል ደረጃ ይብን የጉራጌ አባባሎች እንዳለ ምን ማለት ነው ይሄኛ በመስቀል ላይ ከበሮ ሲጨመር ድምቀቱን ሌላው በት ይጨምራል ማለት ነው ልክ መስቀልን በዚህ ደረጃ ነው የጉራጌ ህዝብ ከያንዳንዱ ማህበራዊ ህይወቱ ጋር የሚያገናኘው ማለት ነው እና መስቀል ሌላው መገለጫው ደግሞ የመተጫጫ ሚስት ባል የሚገኝበት እንትን ነው ሴቶችም ተውበው ወንዶችም ተውበው ስለሚወጡ ማለት ነው እዚህ ጋር እንደውም የእንትን ቅቤ የሚቀቡበት የሽምግልና ስርዓት አለና እሱ እንደውም በጣም አዲስ አበባ ውስጥም በርካታ ቤቶች የጉራጌ ቤት ሲሆን ሰዎች ደስ ብሏቸው ያንን ባህል ለማየት ይሄዳሉና እሱን ራሱ ብናነሳው ደስ ይለኛል አዎ የሾሽላና የቸግ ፕሮግራም በይበልጥ በመስራቁ ጉራጌ ሶዶ መስቃን ዶቢ አካባቢ በይበልጥ የሚጎላ ነው ያንንም እናልባት መስቀልም ላይ ሽምግልና የሚጠየቀው ለምሳሌ ብዙ ጊዜ ከሽምግልና የሚጠየቅባቸው ወቅቶች መሽናቸው መስቀል አዳብና ባለበት ወቅት ወይ ደግሞ በዛ ሳምንት ሽማግሌ የሚልክ ሰው ካለ በዛ ወቅት ነው የሚላከው ሽምግልና በፊት በነበረው ስርዓት ባንዴ አይሰጥም ትታያለሽ ወንዱ በደንብ ገጽ በገጽ ታይቶ ተፈትሾ ነው የሚሰጠው ዝም ተብሎ አይሰጥም ሁለት ሶስት ተመላልሶ ነው ከተሰጠው በኋላ ግን የዚህ የቸግና የእንሾሽላ ፕሮግራም በጣም ትልቅ ቦታ የሚሰጣቸው በጣም በሰፊው የሚከበሩ ከፍተኛ ወጪ የሚደረግባቸው በማህበረሰቡ ውስጥ ጎልተው የሚታዩ ነገሮች ናቸው እና መስቀል ላይ አብዛኛው የጉራጌ ወንድ ወይ ሚስቱን መርጧል ወይ አግብቷል ወይ ደግሞ መልስ ሀገር ቤት ሄዷል ከነዛው ውስጥ አንዱ ነኝ አምና በዚህ ሰዓት ለጓደኛዬ መልስ ሄጄ በዛ ፕሮግራም ምክንያት አሁን ያገባሁት ባለቤቴ በዛ ፕሮግራም ምክንያት ነው እንዳልኩት መሃል ሲባል ነበር መስማው በመልሶች መሃል ደሞ ሌላ ትዳር እንዳለ ዛሬ ሰማን አዎ ለጉራጌ ህዝብ እንግዲህ የበማህበራዊ ሴቱ ትዳር ተመሰረችበታለሽ ቤተሰብ ለቤተሰብ ይጣያየቅበታል ከዛውጪ ካለው ኢኮኖሚ ፋይዳ ደሞ ብዙ ነገር ያለው ነው በአሉ ግን ሲከበር ሲጀምር የነገ የነገ ሊታረድ ዛሬ የእናቶች የዋዜማው ዕለት የእናቶች ቀን ነው በአሉ እናቶች የጎመን ክትፎ ዕለት ይባላል ለቤተሰቦቻቸው ለመጣው እንግዳ ያላቸውን ክብር ፍቅር የሚያሳዩበት ዕለት ነው በዛ ዕለት የጎመን ክትፎ በቂቤ ታቃልሻል ቂቤ እንደወንዝ እየፈሰሰ እንደዛ የሚጨለፍበት ነው ዳርዳሩ ደግሞ አይብ ይኖራል የዛ ዕለት የእናቶች ቀን ነው በማግስቱ እርድ ነው የዛለት ደግሞ የሚበላው የሰንዳ በሰር ወይም ደግሞ ጥሬ ይሄ ጎረድ ጎረድ አርገሽ የምትበይበት ነው ጨፉየ ማለት ነው ከዛ ሲቀጥል በማግስቱ ደግሞ ወህሚያ ነው ወህሚያ ማለት ደግሞ ዋና በአለት ማለት ነው የዋናው በአለት ማለት በርድ ማግስት ነው
ከዛ እስከ አዳብና ይያልሽ አዳብና ሳምንቱ ነው የርዱ ሳምንት አዳብና መዝጋውለት ነው ማለት ነው ባሉ አንድ ሳምንት ሙሉ ነው የሚከበረው የሚከበረው በዛ ውስጥ ዘመዳዝማት ትጠያየቂ ያለሽ የጆጅ የሚባል ነገር አለ ከቤተሰብ ጋር የምትጠያየቂበት ያለሽን ከከተማ ይዘሽው የመጣሽው ነገር ሊሆን ይችላል ሴቶች ድፎ ዳቦ ደፍተው እንደዛ ይሩቅ ዘመድሽ እንደዚህ ሄደሽ የምትጠያየቂበት አማቾችሽ ሄደሽ የምትጠያየቂበት ባህል ይኖራል ከዛ ውጭ አካባቢ ላይ ከከተማ የሄደ ሰው አካባቢ ላይ ሰው የተጣላ ሰው ካለም ያስታርቅበት የታመመ ሰው የሚጠየቅበት አካባቢ መንገድ ውሃ ከሌለ ለዛ ተሰብስቦ የሚያወራበት ሳምንት ነው እየበላ ነው ግን ያን የሚያረጋው ስትበይ ደግሞ ሁሉ ቤት ያንቺ ቤት ነው ያ የሆነ ሰፈር ከገባሽ በቃ እያንዳንዱ ቤት ገብተሽ የመብላት መብቱ አለሽ ግዴታውም ጭምር ሊኖርብሽ ይችላል አንዳንዴ ይሄንን ያህል ነው የተሰማ እውነት ለመናገር ለየት ያለው ደግሞ የመስቀል በዓል አከባበር በጉራጌ ምናልባትም እኛ እዚህ እንደምናከብረው አንድ ቀን ሁለት ቀን አይደለም እዚህ ደመራና የበዓሉ ለት ነው እዛ ሳምንቱ ሙሉ ነውና የተነፋፈቀ የሚገናኝበት የእናቶች ምርቃት የሚያገኙበት በሌላ መልኩ ደግሞ ለየት ብሎ ነው የሚያስደስተኝ ነገር ለእናቶች ክብር የሚሰጥበት ቀን ነውና ያው መስቀል በዓል ለየት ያለ ነው ቡና ይደርሷል ምርቃት ሲነሳ እስኪ እንደው ወደ ጉራጌ ምርቃት ይለም ቡና አለ የቡና ምርቃት እስኪ ደመረቅና እስኪ ቡናው እስኪ ሳክን ድረስ አንድ ሙዚቃ በረንተተት ሽመንዳ ቢጠሬ ቸኒቃ ጀፈሬ ዩባቸሱን ተባኸሪ በረንተተት ሽመንዳ ቢጠሬ ቸኒቃ አንዳ ጀፈሬ ዩባቸሱን ተባኸሪ ሰባት ቤት ክስታኔ ወይመስካም ቢሮንደ ሊሊሊሊሊሊሊሊሊ ይማታ ዶዲኛ ጉራጌ ሻትንደ ሊሊሊሊሊሊሊሊሊ ሊሊሊሊሊ ኦሃም ደሚናንዳ እንጎድ ቀራንሽነ ሊሊሊሊሊሊ ሊሊሊሊሊ ይፍቴን የባንኸሪ ስርማት በደነ ሊሊሊሊሊ ሊሊሊሊሊ ንካፈቸች ፈቸች ብሬ ይሸበሰበና እየረው ግን ጉራጊነተና ንካፈቸች ፈቸች ብሬ ይሸበሰበና እየረው ግን ጉራጊነተና ደመቅ ያለ ነው። በጣም ደስ የሚለኝ ነገር ይሄ መጨረሻ ላይ ያላችሁታው እንድገመው ተመቸሽ በጣም ደስ ይላል እውነት ምንም ሙዚቃ መሳሪያ ሳይኖር ራሱ ድምቅ የሚያደርግ ነውና ከባድ ይመስለኛል አለመደው ሰው አይ ጉራጌኛ ዋና ዘይም ዘፈኑ የሚያሞቀው ይሄ ነው እንጎሮ ነው እንጎሮ ከሌለ ባዶ እንትን በይበቃ ስለዚህ ማርቁኝና ቡናውን ልቅዳ ኢትዮጵያ ሰላም እህር ባርክ የሰንበት ባርክ የሰንበት የጨናዊ በመደረ ስራ ዓለም ሰላም ይሄ ኢትዮጵያ ሰላም መስቀር መስቀር ይህርን መስቀር መስቀር ይህርን አህም ዲንጃ ማማለ መጁም እንምና ኢሊነ አሜን ኢባትረነ አሜን አመት ባልዊ አቸምሽ ይህን አሜን እሺ ለመረቃችሁ ተመረቃት ፈጣሪ ይቀበል አሜን ፈጣሪ ምርቃታችን ይቀበል አሜን ኢትዮጵያ ሀገራችን ሰላም ትሁን አሜን በኔ ጎደለው መድኃኒዓለም ኢየሱስ ክርስቶስ ይሙላው ኪራት ኪርዊት ኪርሶስት ኪርአርበት ኪርአምስት ኪርስድስት ኪርሰባት ኪርስሙት ኪርጀተ ኪርአስር ጉራጌ ደሳለ ደሳለ ጉራጌ ደሳለ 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 ጉራጌ ደሳለ ጉራጌ ጋቹቻ ሚሶ ጋቹቻ ጉራጌ ይገኝበት ጀምር ጋቹቻ ሚሶ ጋቹቻ ጉራጌ ይገኝበት ጀምር አጣባ
በተለያዩ ስራዎቻችሁ ነው እንግዲህ ተመልካቾቻችሁ የሚያውቋችሁና ወደ ጉራጌ አካባቢ ስንሄድ ደግሞ የተለያዩ ባህሎችን የሚያወሱ ሙዚቃዎች አሉና ከነዛ መካከል እናንተ የተጫወታችኋቸው ብዙዎቹ ናቸው ማለት ይቻላል። ቀደም ሲልም የራሳችሁን ስራ ስትጫወቱ ነበር። እስኪ የሙዚቃ አጀማመራችሁን በተለይ ደግሞ ለተመልካች በደንብ የደረሰው ሙዚቃችሁ ስለ ትርጉሙም ጭምር እናንሳ። እኔ የጀመርኩት ስጉዮ በሚል ስራ ነው የመጀመሪያ ስራዬ። ያው የመጀመሪያ ስራ ማለት እንደ ወከር በኩር ልጅ ነው የሚታየውና በጣም ወደው ስራ ነው ተወዶልኛል። በዚያ አጋጣሚ ስጉዮ ማለት ያው ይሄው ነገር ይዳስሳል። ወደ ቤት ስገቢ ነይ በእናት አባትሽ ቤት በሰርግ ወራት ነው የሚዜመው። በእናት አባትሽ ቤት ነይ ተረኛ ነሽ፣ እናትሽን አገልግይ፣ ውሃ አምጪ፣ ቡናፊ፣ እናት አባትሽን ተንከባከቢ፣ ተረኛ ነሽ። ታላቅዮ ስታገባ ታናሽዮ ተረኛ ነሽ፣ ነይ አንቺ ተቀየሪ። መጀመሪያ እህትሽን የምታደርገው የነበረው ነገር አሁን አንቺ መቀየር አለብሽ። እናት አባትሽን እግራቸው አጥበሽ ተንከባክበሽ እሷ የምታደርገውን ነገር አሁን ተረኛ ስለሆንሽ አንቺ ተቀበይ ማለት ነው ስጉዮ። አዎ ምንም ችግር የለም። ስጉዩ ገረ ስጉዩ ገረኒሽ ተሰጊ ዩገረ ስጉዩ ገረኒሽ ተሰጊ ምሽሩ ገረ ተማሽ ነረች ባሽ መደረ ምሽሩ ገረ ተማሽ ነረች ባሽ መደረ ስጉዩ ኒሽ ተሰጊ ስጉዩ በጋድር ይህ ተሰግር ቢባራ እየተባለ ይዜማል። እንግዲህ ይህም በጣም ባህል ነው፣ ጠለቅ ያለ ባህል ነው። ሰሞኑ ደግሞ የመስቀል የራሱ መስቀል ላይ የሚዜም ዜማ ነበረ። ያው እንግዲህ ትንሽ እሱ ደግሞ ያው የስቱዲዮም ነገር ሆኖ ስላልደረሰልኝ ትንሽ ወደኋላ ያደረኩት ነገር አለና አምደ ያው የተወሰነ ጫፍጫፉ ልሰሙ ትችላለህ። መስቀል ላይ ልክ በደም ራሳት የሚዜም ዜማ አለው የራሱ ሙኪሮ ሙኪሮ ተሟን መክሮ ተማን መክሮ ተደንጃ ቅስሮ መከረህን ወያረ ሙኪር በጀፈረ አረሚሳት ከረ ይላል። አረሚሳት ከረ ማለት ልክ የለት ሁለት ደመራ የሚበራ ቀን ከማጋ ልጨፍር ከማጋ ልጫወት እንደማለት ነው። ያው ልክ መብራት እንትኑ ችቦ ሲበራ በማታ ነው የሚበራው የመንደሩ ከቤተ ክርስቲያን በኋላ ማታ ማታ ሽማግሌዎች ነው የሚያስቀድሙት። ጦት ይባላል። ያው እንትኑን ይዙና እሳቱ ለኩሰው ከቤት አው እንደ ችቦ ከቤት ለኩሰው ይወጡና ጎረኮረ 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 እየተባለ እሳቱን በቃ በየቦታው ነው። ያው ብርሃን ነው የሚወጣው ከየቤቱ ማታ ስለሆነ ከሩቁ ይታያል። አንድ ብርሃን ወጣ ማለት ከአንድ ቦታ ሁሉም ሰው ከላይ እስከታች ድረስ ያቺ የጦቷን ብርሃን ይዞ ለመለኮስ ነው የሚመጣው። ቀድሞ ልጅ ቢደርስ ግን አይለኩስም። የሰፈር አንጋፋ አባት ነው የሚለኩሰው ጎረኮረ እያለ። እዚህ ጋር ተለኩሶ ልክ እየተቃጠለ እያለ እላይ ሰፈር ሲለኮስ ደግሞ ጨለማ ነው። ያን መብራት ነው የምታየው እንጂ ስትሮጪ ገደል ይኑር ምን ይኑር የምታውቂው ነገር የለም። ያው በደስታ ዝም ብለሽ ትሮጫለሽ። ያ እሳት ምን ይባላል? ሙኪሮ ሙኪሮ ያሆሄ ተሟን መክሮ ተደንጃ ቅስ መከርህን ውየረ ሙኪር በጀፎረ መከርህን ውየረ ሙኪር በጀፎረ እየተባለ ይዜማል። አጋጣሚ ሆኖ ያው ስላልደረሰ ነው። በሚቀጥለው አመት እንግዲህ እግዚአብሔር አምላክ ቢያደርሰን። ለአትሌት ሰለሞን ባረጋ አዎ፣ አዚም አለ። እስኪ እሱን እናንሳ። ለአትሌት ሰለሞን ባረጋ አዚም ያለው ያዚምኩት ደግሞ ከጓደኛዬ ነው። ፈታ ጀማል ይባላል፣ ሙስሊም ወንድሜ ነው። ያው በዚህ አጋጣሚ ሙስሊም ወንድሞቻችን በስራ ብቻ ሳይሆን በባህልም አብረውን እንደሆኑ በዚህ አጋጣሚ ልጠቅስ እወዳለሁ። የክርስትና እምነት መስቀል ሲሆን ስራ የሚሰሩት ሙስሊም ወንድሞቻችን ናቸው። በአካባቢው ክርስቲያኑ ስራ አይሰራም። የእስልምና እምነት ተከታዮች አረፋ ወይም መውሊድ ሲሆን ክርስቲያኑ ሄዶ ነው ሙስሊም ቤት ስራ የሚያግዘው። ያው ይሄ ነገር አለና አጋጣሚ ያው ሰለሞን ባረጋ
ባሸነፈበት ወቅት ተነጋግረን የሰለሞን ባረጋ ስራ ሰርተናል። የኮቪድ ጊዜ ራሱ ከወልቂጤ ዩኒቨርሲቲ በመተባበር አብረን ሰርተናል ከሱ ጋር። ሁለት አልበሞች ሰርቻለሁ። አንደኛው ሰበበሬ ነው፣ 2005 መግቢያ ላይ ተለቀቀ አልበም ነው። ያም የፍትህ ማሻሻያ ተቋም ከዩኒቨርሲቲ ወጥቼ የዳኝነትና የአቃቤ ሕግ ስልጠና ስወስድ ሐዋሳ ያለው ነው የሰራዋቸው። የመጀመሪያው አልበሜ ማለት ነው ሰበበሬ ነው። እና ሙሉ ቅንብሩ የሰራልኝ ያሬድ አስናቀ ይባላል። የአርቲስት አስናቀ ገብረየስ ልጅ ነው። በጣም አግዞኝ በብዙ መልኩ አግዞኝ ዜማውን በማስተካከል በቅንብሩ በጣም አግዞኝ መቼም ማረሳው ውለታ ውሎልኝ ነው የሰራልኝ። ስሰራም የመጀመሪያ ቀብድ የሰጠሁት 700 ብር ልሰጠው ማለት አልበም ለመስራት ማለት ነው። ተው ችግር የለም ስራ ካለ ትሰጠኛለህ፣ ስራዎች ሳምፕል ሰርተ ሂድ ብሎኝ ተማሪ ያን የዋሳ ነበርኩኝ። ከዛ ተነስቼ እየመጣሁ ነው የሰራሁት። ሁለተኛው አልበሜ ደግሞ ማንያት ገፍሬ የሚል አልበም ነው። እሱ ደግሞ አቃቤ ሕግ እያለሁ ነው የእዣ ወረዳ ጉራጌ ዞን ውስጥ የእዣ ወረዳ አቃቤ ሕግ ሆኜ ስሰራ በዛ ወቅት ነው የሰራሁት። 2007 ማለቂያ አካባቢ ማለት ነው። እና አሁን ደግሞ ሶስተኛ አልበሜን ጨርሻለሁ። በእርግጠኝነት እንደ እግዚአብሔር ፈቃድ በዚህ ዓመት የሚወጣ አልበም ነው እና ብዙ ስራዎች አሉኝ። ከሁሉም ስራዎቼ ወደ ሚዲያ ሲመጣ አቼኑ የሚል ዘፈን አለ። የስደት ዘፈን ነው መጀመሪያ ወደ ህዝብ የገባሁበት ብዬ ምለው። ደግሞ በሌላ ሙያ ላይ ሆነህ ነው አቃቢ ህግ ሆነህ ሙዚቀኛም ነህና ትንሽ ይሄ ደግሞ ጊዜም ከማግኘት አንጻር የሚከብድ ይመስለኛል። ሌላ ቦታ ስዘፍን ያየኝ ሰው ችሎት ላይ ስገባ ሌላ ሰው ሆኜ ነው የሚያገኘኝ። እነዚህ ሙያዎች አጣጥሞ መሄድ ፐርሰናሊቲም ይፈልጋል፣ የሆነ ፐርሰናሊቲ ይፈልጋል። እና እግዚአብሔር ይመስገን እስካሁን ባለው ግን በስኬት እየተወጣ ነው ነው ግን ቢሮ አካባቢ ጫና ይኖርብሻል። አንዳንዴ ልታረፍ ትችያለሽ፣ አንዳንዴ ከስራም ልትቀር ትችያለሽ። የአርቱ ስራ እንትን ሲልሽ ማለት ነው። ግን ያላ ለመሆን እጠነቀቃለሁ። የረፍት ቀኖቼን ቅዳሜና እሁድ ለሙዚቃ አውላለሁ። ማታም ቢሆን ስራ አለው ስቱዲዮ ገብቼ ማለት ነው። ከዛ ያለፈው ስራዬ ደግሞ ቢሮ ገብቼ ስራዬ ላይ ክፍተት ሳላሳይ ለመስራት ጥረት አደርጋለሁ። ግን ምንድነው ያው ችሎ መስራት በጥበብ መምራት ይፈልጋል። የመስቀል በዓል ልዩ የመዝናኛ ፕሮግራማችን ወደ እናንተ መድረሱን አሁንም እንደቀጠለ ይገኛል። አብራችሁን ሁኑ፣ እንቀጥላለን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን እያለን ልዩ የመዝናኛ ፕሮግራማችንን ከጉራጌ ድምፃውያኖች ጋር ሰብሰብ ብለን ወደ እናንተ እያደረስን አሁንም ቆይታችን እንደቀጠለ ይገኛል። ከጎኔ ደግሞ አየለ ተካ አለ። አየለም በስራዎቹ እናውቀዋለን። የሰራቸውን ስራዎች እስኪ ደግሞ የተወሰነ እንዴት ነበር አሰራሩ፣ ሀሳቡስ እንዴት ነበር የሚለውን እናንሳ ነው። ዋና ክህሎቴ ትምህርት ቤት ተምሬ ያደኩበት አንዝሬ ይባላል። በምሁርና ክልል ውስጥ አንዝሬ ይባላል። ከአንድና እስከ ስምንት የተማርኩት እዛ ነው። በዛ ኪነት የሚባል ነገር ነበር። ኪነት አቀርብ ነበር። በጣም ማፊያ ልጅ ነበርኩኝ እና ያለኔ ኪነት የሚያቀርብ ሰው በቃ ይኖራልም ያልገመቱ ብቻዬ ነበር የምዝናናው እና ያ በኪነት እየሰራሁ ወደ 2000 አካባቢ ዘጠነኛ እየተማርኩ ታምሜ ተክለ ሃይማኖት የሚባል ቦታ ሲሄድ ወደ ባሌ ሮቤ ሄድኩኝ። ሮቤ ላይ ስደት ያው እሱን ባነሳው ስደት የሚሞቱ ምናምን ሳይ ሰው በገና ሁን በሩ በሀገራችሁ ላይ ኑሩ ስደት ይቅርባችሁ የሚል ዘፈን ለቀኩኝ 2007 ላይ። 2005 ያው ቁራሌ ዋና እድገቴ ነው ያደግኩት በቁራሌ ነው። ቁራሌ ስራዎች የበረታ ብረቶች ሰራ ነበር። በቁራሌ ነው በቃ እንደውም ድምፄ እንዲያምር በጣም ነው የምጮኸው። ቁራሌ እንደ ድምጽ እንትኑ ፍንድ በየሰፈራ ቁራሌው ቁሬው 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 ቁራሌው እያልኩ ነበር። አንተ እንደ ጀሪካን ብረታ ብረታ ሊው ኮንጎ አለው እያልኩ ነበር እና ያ እየሰራሁ አይ እሱ የተጠቀመው ለሙዚቃውም ጭምር መሆኑ ነው ያስገረመኝ። ደግሞ ስዞር ደግሞ አንተ ድምፅን ቀንስ ሲሉኝ እሺ ነበር ምለው። ለምን ይሄ ለዘፈኑ ነበር ዋናው። ሶስት ጉራጌ አርቲስቶች አፍርቶልናል ቁራሌው። አዎ ሌሎችም አሉ። እና ዋና እኔ በቃ ሁለት ያዛኔ ያደኩኝ ቁራሌ እየዞርኩ በቃ ዘፈኑ ነው ስደት ሰው እየሞተ ነው ቲቪ ላይ አለቅሳለሁ። ከዛ ሰቦ በገና ሆነ በሮ በርማጃይ ቃድ በሮ የሚል ሰቦ በገና ሆነ በሮ የሚል ዘፈን ለቀኩኝ። እግዚአብሔር ይሞላል አትሂዱ ስደት ይቅርባችሁ ብዬ ለቀኩኝ። ህዝቡ ሳየው በቃ ከዘፈኑ ጋር በቃ ምን ቁራሌ በቃ አየላ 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 አለ። ለምን ከዛ የምን ቁራሌ ጦስ ይሆናልና ወደ ዘፈን ገባ።
እና 2012 ሙሉ አልበም ወስማማ የሚል ዘፈን ለቀኩኝ። ወስማማ ማለት አገር ቤት ባህል። ለምሳሌ እኔ አንቺ አገር ቤት ከወደድኩሽ አገር ቤት አንቺና ወየኔ ቤት አንድ ላይ ሆኖ ወይም ቀድም እንዳልወራ ነው ሰፈር ላይ መስቀል ሲሄዱ ያፈቅራሉ ሴቶች ይዋደዳሉ ምናምን ቀለበትሽ ማግኘት ይልካሉ። ያ ስታጪ ብር ከሌ ዳ ከሆንሽ አያገባሽም። ዳ ከሆነ ወይም ለምሳሌ እኔ ዳ ሆኛ አንቺ ከወደድኩሽ አገር ቤት ማግኘት ያለክ ለምን የዳነኛ አቅም የለውም ተብሎ አይቻልም። ያ ደግሞ ምን ነው ወስማማ ወይ ደግሞ እጥወት የሚባል ነገር አለ። እጥወት ደግሞ ወደ 15000 20000 የሚከፈል ነገር አለ። ያ ሽማግሌ ነው? የሽማግሌ አይደለም። የባለቤቱ ወላጅናቱ ወስዶ የእቃ ተብሎ ይሰጣል። ያው የባለቤቱ ነው። አሁን ቀርቷል። አዎ ኃይለኛ እንትን ተደርጎ ቀርቷል። እንደ ጥሎሽ ለእናቷ የዛኔ በቃ ወስማማ የንቄን ሰረጅ ለምን ልግዛሽ ነው የንቄን ሰረጅ የንቄን ሰረጅ የንቄን ሰረጅ አብታር ኦታይ ተግባ የምበች ባዲ ፈካ ማና ገባሁች የሚል ዘፈን ነው። ምን ማለት ነው? እኔ ለምን ልግዛሽ በብሬ ወስጄ አባትና እናትሽ ተነጋግሮብሽ እኔ ወስ ገዛሁሽ በቃ እንደ ከብት ማለት ነው። እና ማንከንሽ ጤ ማለት ላም አይደለሽ በጋ አይደለሽ ለምን ገዛሻለሁ? እኔና አንቺ ፍቅር ነው የሚሻለን። በፍቅር እንዋደ ደሃም ልሁን ይኖረኝም አይኖረኝም አብረን እንዘልቃለን የሚል 2012 ሙሉን ከእግዚአብሔር ጋርና አቀናባሪው በነፃ ማለት ያለሽ ያሪድ አስናቀ እንዳደነቀው እኔ ከድር ሁሴን የሚባል ደግሞ በጣም ወደው አቀናባሪ ሙሉን ዘግቶልኝ ለዚህ ያበቃኝ እሱ ነው። እጅግ በጣም ደስ ይላል። እንግዲህ በአልበምም መተሃል ተመልካቾች ያውቃሉ፣ ሀሳቦቹ ደስ ይላሉ። ደግሞ መልካም ነው። አዲስ አመት ላይ ነው የምንገኘው። መስቀል ደግሞ ለጉራጌ ተወላጆች በተለይ ለየት ያለ ስሜት አለው እና ወዳጅ ዘመዶቻችሁን ቤተሰቦቻችሁን እንኳን አደረሳችሁ በሏቸው። በወጤም በገንም በሙራ አለም ያንሁ የክርስትና እምነት ትትየተሩ እቶም ገቢያና አባዶተና አበሩሰና የመስቀር ባር ቦሄ ማሰናናሁም ቦጌን ከነንሁም ባርዌ የክሬር የሽናት የርማጀ የሆሄ ዘንጋን ምሄር እንደህማ ምኑታናው ቦሄ ማሰናናሁም በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ላለው በዓሉ የሰላም የፍቅር የጤና እንዲሆንልን እመኛለሁ። በዚሁ አጋጣሚ ይህንን አልበሜ ስሰራ ላገዛችሁኝ፣ በተለይ መጨረሻው አልበሜ ስሰራ ላገዛችሁኝ ለጉራግኛ ድምፃውያን በተለይ ለአርቲስት ደምሴ ተካ በሀሳብ ሙዚቃዎችን ገምግሞልኛል። ይህን ቅድም የገለጽኩት ዜማ አርቲስት ደሳለኝ መርሻ የመጨረሻው ማስጨፈሪያ ዜማ ይሰራልኝ እሱ ነው። እነ ረሻድ ከድር፣ ተካ አሰፋ፣ ሌሎቻችሁም እናንተም ወንድሞቼ ድምፃውያን፣ የጉራግኛ ድምፃውያን በሙሉ ከልብ አመሰግናችኋለሁ። እንኳን አደረሳችሁ ልላችሁ እወዳለሁ። የመላ የክርስትና እምነት ተከታይ የህርሁ በገንም በጎርም ያንሁ ቦጌ ማሰናናሁም ቦሄ ማሰናናሁ መብር ለመላ ለክርስትና እምነት ተከታዮች እንኳን አደረሳችሁ። ማመሰግነው መጀመሪያ እዚህ ደረጃ ላደረሰን ለፈጣሪያችን ክብር ምስጋና ይድረሰው። እናንተም ዋልታ ቲቪ እዚህ ድረስ አክብራችሁ ጠርታችሁ ስላቀረባችሁ ለእናንተም ናሸኩን ነው እናመሰግናለን። ተቀብለን እና ያው እኔ ስራ ስሰራ የጉራጌ ማህበረሰብ በመተጋገዝ በመተቃቀፍ አይታማም። አትክልት ተራዎች በጣም ከልብ አመሰግናለሁ። አትክልት ተራ ነው የምሰራው። የጉራጌ አርቲስቶች፣ ባለሀብቶች በጣም እናመሰግናለን። የምትሰጡን ሞራል፣ የምትሰጡን አስተያየት ከምንም ከገንዘብ በላይ ነውና በጣም እናመሰግናለን። ለባለቤቴ ነጻነት አብርዶና ለልጄ ለቴንዋን እንኳን አደረሳችሁ። ለቤተሰቦች እንኳን አደረሳችሁ እላለሁ። በአልዌ የሰላም የጤና የፍቅር የአንድነት ይህን ወከነ ይህን መላው የክርስቲያን እምነት ተከታዮች እንኳን አደረሳችሁ፣ እንኳን አደረሰን። በዓሉ የሰላም የጤና የአንድነት የፍቅር የሚሰበክበት ቀን ይሁንልን። የመጀመሪያ ልጅ ማህሌት አየለ እንኳን አደረሰሽ እላለሁ። ውድ ተመልካቾቻችን፣ የሸበትኔ የባህል አዳራሽ ተገኝተን ደስ በሚል ድባብ ከጉራጌ ድምፃውያኖች ጋር ያደረግነው ቆይታ እስካሁን የተከታተላችሁትን ይመስል ነበር። ሔዋን ጳውሎስ አብሬያችሁ ቆየሁ። በዓሉን የሰላም የጤና የፍቅር ያድርግልን፣ ሀገራችንን ሰላም ያድርግልን። መልካም በዓል። እንዲሁ ግን አይዘጋም፣ ጨፍረን ነው የምንለያየው። Lela
ራይ ሰመሌ አይላሌ ላሌ ወዮ ዮራይ ሰመሌ ቢምነነማ አይላሰላዮ አይ ቢምነነማ አይላሰላዮ አይ የገብ ያባክሬ የቤት የተረማ Yeah.